ያልኩኝ የረሱ መስለኝ አረነ ግደጅ ደብደሆ ገኝ ከማንም ጋር በጭራሽ ተወዳድረኝ ከማንም ጋር በጭራሽ ተወዳድረኝ። በኢትዮጵያ ላይ ላይክ እንደዚህ እኔ እንጃ ሰምቼ አላቅም ማለት ይቻላል። የሆነ የተለየ ቫይብ ነው የሰጠኝ ለምን እንደሆነ አላቅም። ራፕ አደራረጉ ራሱ ይሄ ፕሌይቦይ ካርቲ ምናምን ይባሉ አሉ መሰለኝ። አሁን የሆነ እንደነሱ አይነት ቫይብ አምጥቷል ማለት የሆነ ለመጀመሪያ ጊዜ ነው እንደዚህ አዲስ ስራ ሳይ ማለት ነው። ሰላም ሰላም፣ ውድ የኪራ ሪያክሽን ቤተሰብ ተከታዮች እንዴት ናችሁ? እንግዲህ ዛሬም ሪያክት የምናደርገው እንግዲህ ኢንቦክስ ላይ አንድ ሚውዚክ ቪዲዮ ተልኮልኛል። እንግዲህ እዚህ ጋር ዮማኒ ጎሳፕ አፕሼ ዋዩ ዱንግ ፎር ደ ጌም ፋሚላል በት ዩ ሚሲንግ አውት ሰም ሃይ ኳሊቲ ሂፕ ሆፕ ሚውዚክ ማይ ጂ ቼክ አውት ደ ቢፒኤፍ ኤንድ ቲቢኤች ሚውዚክ ፕሮ ጋ ክሬዚ ፕሮጀክትስ ካሚንግ ላይክ ቲቪችን ከዚህ በፊት ሰርቼበታለሁ። አንድ ሶስት ቪዲዮ ምናምን ሰርቻለሁ። እስቲ እናያለን። ዊ ዊል ሲ ሱን። ግን ቼክ ኢት አውት ቢፒኤፍ እና እንግዲህ እዚህ ጋር ኪድ ማርቲን ይላል። እንግዲህ ሁለቱን ሪያክት የምናደርግበት ይሆናል። እንግዲህ ዛሬ ለቻናሉ አዲስ ከሆኑ ላይክ፣ ሼር፣ ሰብስክራይብ በማድረግ ቻናሉን ያበረታቱ። ቀጥታ ወደ ቪዲዮ መላካ ሉነ መቼ ማደ ውልል ሳቢታ ሎን ሳቴናታ ለንግ ቻን ጌበስ ዙሪያ ለሰው በሞላዴ ሆስል ፎቶራበር ዲሳይድ መላለች ለክስ ራሴ መቼ ማላጋለጥን በዚህ ሌላ ታሪክ። ኢንትሮ እንደዚህ አልጠበቅኩም ነበር። ላይ ኪፕ አፕ ምናምን ነገር የሆነ የጠበቅኩት ነገር አለ ግን እንደዚህ አልጠበቅኩም። በቃ የሌለ መቼ ነው እንደዚህ አይነት ነገር የሚሰራው? በቃ እል ነበር ራሱ ካጀማመሩ ራሱ የሆነ በ200 ብር ምናምን ነገር ጀመሩት። እስቲ ምን ነው ይሆናል። አይ አሪፍ ይመስላል አጀማመሩ ምናምን ሲታይ። መላካ ሉነ መቼ ማደውልል ሳቢታ ሎን ሳቴና ታባ ለንግ ቻን ጌበስ ዙሪያ ለሰው በሞላዴ ሆስል ፎቶራበር ዲሳይድ መላለች ለክስ ራሴ መቼ ማላጋለጥን በዚህ ሙ ልበጠብጦ መዘቻ ካዘመቻቸው የራሳቸው ጉዳይ የራሴ ድሙ ብቻ ነው ማራመድ ይላሉ ማሽን ቦይ መየጨለለ ነው ዋለሆንኩኝ ረሱ መስለኝ አረ ነግደጅ ደብደሆገኝ ከማንም ጋር በጭራሽ ተወዳድረኝ ከማንም ጋር በጭራሽ ተወዳድረኝ ላይክ እንትን ራሱ ራፕ አደራረጉ ራሱ ይሄ እንደነ ሊል ምናምን ነገር ነው። በቃ እንደነ ሊል ይሄ ፕሌይቦይ ካርቲ ምናምን ይባሉ አሉ መሰለኝ። አሁን የሆነ እንደነሱ አይነት ቫይብ አምጥቷል ማለት የሆነ ለመጀመሪያ ጊዜ ነው እንደዚህ አዲስ ስራ ሳይ ማለት ነው። ዛ መጨረሻ ማግኘት አለብ መላው ነው አጂም ቱ ቢ ዋን ሊቭ ላይክ አ ቦስ አንደገ ዊ ሜድ ስትሬት አውት ኦፍ ዘ ግራውንድ መላ በላይ ድንቲ ነው የሚበልጥ ቢፒ ጌለ ዘላለም ይኑርል ሀሜቱን ቢበዛ ጆሮ አርሰት ካን ኢን ማኒ ማን አይ ፊል ኢምብሬስ ቆይ ዋዲ ሊ ኒግ ቻና ፕሩቭ ሰም ዋት ዴት ኢን ኤ ጋንግስት ያባዱ ሽጉት ይዞ ሲያደጋ ምን ዲስኩ ዊዝ ዲስ ቦይ ዘመኑ ራፐር ኢተርናሊ ነው የሆነ ጋንግስተር አይ ኖ ሄር ጎ ጌት ዮር ፔፐር አጨረስኩም አጋር ስናፕ ኦን ዘ ሰከንድ ፍሎ ምፈልገው ነገር በሞላ እኔ ምንም ማለት አልችልም። በቃ ኤዲቲንግ ያበደ ነው፣ ፍሉ ያበደ ነው። የመጣበት የሆነ የራሱ የሆነ ቫይብ አለው እና እሱ ነገር የሆነ አዲስ ነገር አምጥቷል ሂፕሆፑ ላይ። አዲስ ነገር ስላችሁ እኔ ኢትዮጵያ ላይ አሁን እንደዚህ እንትን ስትሉት በኢትዮጵያ ላይ ላይክ እንደዚህ እኔ እንጃ ሰምቼ አላቅም ማለት ይቻላል። የሆነ የተለየ ቫይብ ነው የሰጠኝ ለምን እንደሆነ አላቅም። Let's go.
ትንሽ የደበረኝ ምንድነው ይሄ የሱ ድምጽ ተውጦ በጣም ተዋጠና የሙዚቃው ደግሞ በጣም የሆነ ወጣና እዚህ ጋር የሱን እንትን ለማዳመጥ ትንሽ ይሆናል ከበደኝ። Bajuru melo, I'm about to change the game. For the industry, I'ma make a switch lane. If you fuck with a kid, let me see you turn up. If you fuck with a kid, let me see you turn up. Turn up, me, turn up. Turn up, BPF. በጣም አሪፍ ስራ ነው ማለት አሁን እዚህ ሬቲንግ ስሰጠው ለዚህ ቪዲዮ ቢሱ ተመችቶኛል፣ ፍሎው አሪፍ ነው፣ ልጁ ታለንትድ ነው እና በጣም ብዙ ስራ እንደውም መስራት ነበረበት እና አቀራረጹ በጣም ተመችቶኛል። የሆነ ሲኒማቶግራፊ ኢፌክት አጠቃቀም የሆነ ሲምፕል ሆኖ በጣም አሪፍ ነገር ነው። ከአስር ለዚህ ቪዲዮ 9.6 ሰጥቼዋለሁ። እናንተ ስንት እንደምሰጡት ኮሜንት ላይ አስቀምጡልኝ። ቀጣይም የራሱ ነው ሀበሻ ሁሉ የተለቀቀ ነው። ይሄ ደግሞ እኔ ማለት ምንም ልል አልችልም። በቃ ይሄ የራሱ የሆነ ፍሎ አለው እና እሱ ፍሎ ደግሞ የሆነ አሁን ከምንሰማቸው እንትን ጋር ኮምፔር ሳደርገው የሆነ የተለመደ ነገር ነው በብዛት የምሰሙት ማለት ነው። እና ይሄ ለየት ያለ ነው፣ በፍሎብ ለየት ያለ ነው፣ የሚጠቀመውን ቢት ለየት ያለ ነው። ላይክ ሹት የሚያደርግበት የአቀራረጽ እንትኑ ራሱ የሆነ አላ ከእሱ ቫይብ ጋር እንዲሄድ አድርጎ ነው እንትን የሚለው እና በጣም ተመችቶኛል። ለማንኛውም እስቲ ወደ ግጥም ውስጥ ፎከስ እናደርግ። ሁሉም የሚያቆም አይናገር ምንማይደር የማዝኖ ሳላመጣው ስቀስቀስ ምንም አይሰኝ ማቆም ምርጫ ሁሌም ከራሴ ጋር ሁሌ ብቻ ያለው እጅ አሁንም ውሰዶ አይበቃ ከላይ እንዴት ይደሳ ሰማምት ዘመሰም ትራፕ ትሬ ከዚ ያስ ከመጣው ቃል ምንም የለም ያው ያንከኒ ማለት ታከም ከሞት እንኳን አላቆምም እኔ ቢገርመኝ
እኔ እንጃ ማለት የሆነ ሰዓት ላይ ሳስም ማለት ነው ኢትዮጵያ ውስጥ የሆነ የውጭዎቹ ምናምን ነገር እንትኑን ስላችሁ ቫይባቸው ምናምን በጣም አስብ ነበር እንደዚህ ኢትዮጵያ ውስጥ ማን ነው የሚሰራው እንደዚህ አይነት ስራ ላይክ በአማርኛ ሆኖ እንደዚህ ቢሰራ ምን ይመስል ነበር የሚለውን ነገር በጣም አስብ ነበርና አሁን ያው ላይክ እያየን ያለነው ነገር በጣም ተስፋ ሰጪ ነገር ይመስላል ጀነሬሽን ቱ ጀነሬሽን እና ከዚህ በኋላ እንግዲህ ኪድ ማርቲን መሰለኝ ስሙ ኪድ ማርቲን BPF አሪፍ ስራን ተብቃለን ወደ ሬቲንግ ስንሄድ እንግዲህ ፍሎ ተመችቶኛል ቢቱ አሪፍ ነው ግጥሙ ትንሽ ያው አሪፍ የራሱ የሆነ ቫይብ አለው ግን የሆነ አላ ጠጠር ያለ ነገር አላገኘውበትም የሆነ ፈታ ብሎ ነው የዘፈነው ሌላው አቀራረጹ በጣም ተመችቶኛል አቀራረጹን ሳላደንቅ ማለፍ አልችልም ማለት የሆነ ሲምፕል አድርጎ ነው የቀረጸው ሁለት ሶስት ቦታ ነው ግን የሆነ የሚያምር ቫይብ ሰጥቶታል ለቪዲዮ እና የሆነ ሹቱ ምናምን ደስ ይላል ከዘፈኑ ጋር ሄዷል እና ለዚህ ቪዲዮ ከአስር 8.9 ሰጥቼዋለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ